ፓን-አፍሪካኒዝም መላውን የዓለም ጥቁር ህዝብ እንደ አንድ አፍሪካዊ ቤተሰብ የሚመለከት አስተሳሰብ ወይንም ንቅናቄ ነው። ንቅናቄው በዋነኝነት የቅኝ ግዛት መስፋፋትን፣ የነጭ የበላይነትን ለመዋጋትና አፍሪካዊ አንድነትን ለማጠናከር የታለመ ነበር። በፖለቲካ፣ በስነጽሁፍ፣ በሙዚቃ፣ በባህልና በመሳሰሉት ዘርፎች የተቃኘ ሰፊ ንቅናቄ ነበር። ይህ ንቅናቄ መሰረቱን በአገረ አሜሪካ ያድርግ እንጂ የንቅናቄው መንፈስና ብርታት ኢትዮጵያ ነበረች። በዚህም ኢትዮጵያ በፓን-አፍሪካኒዝም እንቅስቃሴ ውስጥ የጥቁር ህዝቦች ሁሉ ኃይልና ኩራት ተደርጋ ተወሰደች። የፓን-አፍሪካኒስት ንቅናቄ ባበበበት ወቅት ብዙ ጥቁሮች ከኢትዮጵያ ጎን ቆመዋል። የዚህም ዋነኛው ምክንያት ፓን-አፍሪካኒዝም ግቡ ላደረገው የአንድ ጠንካራ አፍሪካዊ ማህበረሰብ ግንባታ ኢትዮጵያ እንደ ማዕዘን ድንጋይ መታየቷ ነበር። የዚህ አስተሳሰብና እምነት ገፊ ምክንያት ደግሞ ኢትዮጵያ በማንኛውም የቅኝ ግዢ ኃይል ያልተንበረከከች ብቸኛ አፍሪካዊ ሀገር መሆኗ ነው። ዓለም አቀፍ የጥቁሮች እንቅስቃሴ ከኢትዮጵያ የተዋሰው የአይበገሬነትን ስሜትና መንፈስ ብቻም አልነበረም። አርማና ምልክቱም አረንጓዴ፣ ቢጫና ቀዩ የኢትዮጵያ ሰንደቅ ዓላማ ነበር። ቀዩ ጥቁሮች ለነጻነታቸው ሲሉ የሚያፈሱት ደም ምልክት ነው። ቢጫው የአፍሪካን የበለጸገ ማዕድን ይወክላል። አረንጓዴው ደግሞ የአፍሪካን ልምላሜ የሚያሳይ ነው። የፓን-አፍሪካኒዝም ንቅናቄ አባት ተደርገው በታሪክ የሚታወሱት ዊሊያም ኤድዋርድ እና ማርከስ ሞሲያ ግራቪ ናቸው። በፓን-አፍሪካኒዝም መንፈስ የተቃኙ የተለያዩ ግንኙነቶች በአጼ ምኒልክ ጊዜ ተደርገዋል። ከነዚህ መካከል የሃይቲው ተወላጅ ቤንቶ ሳልቪን ወደ ኢትዮጵያ መጥቶ ከአጼ ምኒልክ ጋር ሲገናኝ፣ ፈረንሳዊው ጥቁር ሐኪም ዶክተር ጆሴፍ ቪታሊን ወደ ኢትዮጵያ በመምጣት በፓን-አፍሪካኒዝም ምሳቤ መሰረት ታማኝ የዳግማዊ አጼ ምኒልክ የግል ሐኪም እስከመሆን ደርሶ ነበር። ከአድዋ ድል በኋላ የዛኔዋ ጎልድ ኮስት ምሁር ጆሴፍ ኤፍሬም ኬዝሊ ሃይፎርድ ለኢትዮጵያውያን ወንድሞች መታሰቢያ ይሆን ዘንድ ኢትዮጵያ አንባውንድ የሚል ልቦለድ መጽሐፍ አበርክቶ ነበር። በኢትዮጵያ በኩል ቀዳሚ የፓን-አፍሪካኒዝም አቀንቃኝ የነበሩት ዶክተር መላኩ በያን ናቸው። እኚህ ታላቅ ፓን-አፍሪካኒስት አገራቸው በፋሺስት ጣሊያን በግፍ በተወረረችበት ወቅት በአሜሪካን አገር ጥቁር በጎ ፈቃደኞችን በመመልመል ወደ ኢትዮጵያ ለእርዳታ ይልኩ ነበር። የመጀመሪያው ጉባኤውን በ1900 ዓ.ም በሎንዶን ያደረገው ይህ ንቅናቄ በሁለተኛው የዓለም ጦርነት ጊዜ ዝነኛ የፖለቲካ ሐሳብ እስከመሆን ደርሶ ነበር። ከዚህ ባለፈም የፓን-አፍሪካኒዝም ሐሳብ ለራስ ተፈሪያኒዝምም መወለድ መሰረት የጣለ ነበር። ውድ የሰዋሰው ቤተሰቦች የዩቲዩብ እና የቴሌግራም ቻናሎቻችንን በመቀላቀል እንዲሁም የፌስቡክ ገጻችንን በመወዳጀት ተመሳሳይ ይዘት ያላችሁን ቪዲዮዎችና ጽሁፎችን ይከታተሉ። ከwww.sawaso.com ወይም ከGoogle Play እና ከApp Store መተግበሪያዎችን በማውረድ ሁሉንም የሰዋሶ ጽሁፎች ያገኙ ወይም የራስዎትን ጽሁፎች ለሌሎች ያጋሩ። በሰብ ይሁኑ እና እናመሰግናለን።